በኢፌድሪ ጤና ሚኒስትሯ በዶክተር መቅደስ ዳባ የተመራ ልክ በገዜ ጎፋ ወረዳ በመሬት መንሽራተት አደጋ ጉዳት የደረሰባቸው ወገኖችን በስፍራው ተገኝቶ አጽናንቷል ሚኒስቴሩና ትጥሪ ተቋማቱ አድጋው ከተከሰተበት ልት አንስቶ አስቸኳይ የህክምና ቡድንና አስፈላጊውን የህክምና ቁሳቁስ ተደራሽ በማድረግ ለማህበረሰቡ የጤና አገልግሎት ሲሰጥ ቆይቷል በዛሬ ሁለት ደግሞ በሚኒስትሯ የተመራ ቡድን ተጎጆዎች ያሉበትን ሁኔታና እየተሰጥ ያለውን የህክምና አገልግሎት ከመመልከት ባለፈም የተጎጅ ቤት ሰዎችን አጽናንቷል እነዚህ ሰዎች ለታሪካችን አንዱ ምሳሌ ናቸው ለሌላው ሲወጥ ለሌላው ሲታትር ለሌላው አለሁ ሲል ያጣነው ህይወት ስለሆነ ታሳተነሞነ አሁን ም የምንለው ር ያጽናችው አብረን ደግሞ ከናንተ ጋር አለን ተፈናቃዮች የጤና እክል እንዳይደርስባቸው ሚኒስትሩ ከጠጥሪ ተቋማት ጋር ከአደጋ ሁለት አንስቶ እየሰራ መሆኑን የገለጹት ሚኒስትሯም በቀጣይ ወረርሽኝ እንዳይከሰትም በትኩረት ይሰራል ብሏል እንደዚህ አይነት አደጋ ጉዳት በኋላ የሚኖሩ የጤና እክሎችን የምንመለከትበት ጊዜዎች እንደሚሆኑ ስለምናቅ በተለይ መከላከልን አተኩረን መስራት ስለሚያስፈልግ ከህብረተሰቡ ጋር በተለይ ከጤና ባለሙያዎች ጋር ከኛ ተጠሪ ተቋማት ጋር በመሆን ለዚህ ምላሽ የሚሆኑ በተለይ ከጤና ቢሮ ሀላፊዎች በክልሉ ካሉ ሆስፒታሎች ጋር በመቀናጀት ብዙ ስራዎች ሲሰሩ ቆይተዋል የተገኘው ነገር አሁን ያለው ህብረተሰቡ ላይ ያለው ነገር በሚጠበቀው ደረጃ ህብረተሰቡ ተዘጋጅቶ ጥሩ ምላሾች እየተካሄዱ እንደሆነ አይተናል ጤና ላይ ብዙ ጊዜ ተላላፊ በሽታዎች እንዳይጨምሩ ክረምትም ነው ወቅቱ ይታወቃል ብዙዎች ደግሞ በተለይ ከአደጋ ምላሽ ጋ ከአደጋ መከላከልና ምላሽ ጋ አብረን የምንሰራቸው ብዙ ስራዎች አሉ በእነዚህ ወቅቶች በዚህ የጤና ሴክተር በደንብ ገብቶ የሚሰራበት ሳምንታትና ጊዜ ላይ ስለሆንን እንዴት አድርገና የበለጠ መከላከልን አተኩረን የምንሰራው በሚል ነው የመጣ ነው ለተጎጆዎች የህክምና እርዳታ ከማድረግ ባለፈም ሚኒስትሩ ከጠጠሪ ተቋማትና ከረጂ ድርጅቶች እንደዚሁም ግለሰቦች ጋር በመሆን ከ 0 ሚሊዮን ብር በላይ ድጋፍ ይዞ መምጣቱንም ተናግሯል የምላሽ አገልግሎት መስጠት ላይ ጠንክሮ መስራት ያስፈልጋል ለዚህም ነው በጤና ሚኒስተር ስም ለህብረተሰቡ የሚጠቅሙ ጤና ተቋማትን የበለጠ የሚያጠናክሩ ነገሮች ከመስጠት በተጨማሪ ክልሉን እና በተለይ ዞኑን በዚህ አቅጣጫ በጤና ዙሪያ ላይ ለሚያግዘው ድጋፍ የሚሆኑ ጤና መሳሪያዎች በተለይ ከተለያዩ ለኛ ተጠሪ ከሆኑ ድርጅቶቻችን ብዙ ከመድኒት አንስቶ ሌሎች ግብአቶችንም ይዘን መተናል እነዚህን እንግዲህ ብር ምንም የሰው ህይወትን አይመልስም ትልቅ ህይወትን ያጣ ነው ያንን መመለስ አንችልም ግን የበለጠ ተባብረን የበለጠ ተያይዘን ድጋሚ እንደዚህ አይነት ነገሮች እንዳይከሰቱ የበለጠ ደግሞ የተጎዱ በዚህ ውስጥ ልባቸው የተሰበሩ ወገኖቻችንን የምንደግፍበት ይሆን ዘንድ ይሄም ምልክት እንዲሆን እንጂ ዋና መጨረሻ የሆነ ነገር አይደለም በካሽ በሚሆን ወደ ሚሊዮን ብር በላይ የሚሆን ድጋፍ በተጠሪ ተቋማት በሆስፒታሎች እንዲሁም ደግሞ በግል ድርጅቶች በጤና የግል ድርጅቶች የመጣ የህዝብ ድጋፍን በጤና ሚኒስተር ስም ለዞኑ እንሰጣለን ከዛ በተጨማሪም ደግሞ ከ 15 ሚሊዮን በላይ የሚሆን የህክምና ግብአት ሌሎችም ግብአቶች በተለይ መልሶ ማቋቋም ትልቁ ስራ ነው ብለን። በአንድ ቦታ ላይ በሚኮንበት ጊዜ ወደ ቤት ወደ ሌላ ቦታ ከመመለሳቸው በፊት ለተላላፊ በሽታዎች ተጋላጭነት እንዳይጨምር ቶሎ ብለን እጅ ለእጅ ተያይዘን ወደ ቤቶቻቸውን መገንባት እነሱን ማደራጀት ስለሚያስፈልግ ለዚህ የሚያግዙ ግብአቶችን ለዞኑ ዛሬ እንሰጣለን ድጋፉ ቀጣይነት እንደሚኖረውም ሚኒስትሯ ዶክተር ምግድስ ዳባ ተናግሯል የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማይ አየለ ለጉዳቱ ሰለባዎች ጤና ሚኒስቴር እያደረገ ላለው ተግባር አመስግነው ድጋፉ እንዲጠናከርም ጠይቀዋል እዚህ ድረስ መጥተው ስለ ስለደገፉን ስለረዱን ሌሎችም እንዲተባበሩን እንዲረዱን ስላደረጉ ልባዊ ምስጋና ይናቀርባለሁ ሌሎችም ተጠሪ መስሪያ ቤቶች እንዲሁም ደግሞ ሚኒስቴር ዴታዎች ሁለት ጊዜ ዳግም የመጡም አሉ በእለቱ የደረሱም አሉ አሁንም ደግሞ ተመልሶ አሉ። ሁሉም የጤና ሚኒስቴር ቤት መስሪያ ቤት የሚገኙ ተጠሪ መስሪያ ቤቶችም ሚኒስቴሮችም እንዲሁም ደግሞ ድጋፍ የሚሰጡ መንግስታዊ ያልሆኑ ድርጅቶች ጭምር ትብብር እያደረጉልን ቆይተዋል በእለቱ የተፈጠመው ነገር በሰዎች ላይ ያደረሰው ጉዳት ብቻ ሳይሆን ከጉዳት የተረፉ ወገኖቻችንን ለማዳን የተሰራው ከዚህ ውስጥም ለማዳን የተሰራው ስራ ላይ ጤና ሚኒስቴር ያደረገው ርብርብ መነሻ ተደርጎ በእኛ አካባቢ ድጋፉ እንኳን ተሰጥቶ ወደ ያው ባይችሉ ወደ ሌሎች ሪፈር ያደረግናቸውን ሰዎች ጭምር በማዳን አስር ሰዎችን ነፍሳቸው እንዲተርፍ አሁን በጥሩ ሁኔታ ላይ እንዲገኙ አድርጎልናል ጤና ቢሮም እንግዲህ እያደረገልን ነገር እንዳለ ሆኖ ቀሪም ከኛ ጋር የሚሰራቸውን ስራ ሚኒስቴሩ እንዲተባበረው እንዲያግዘው የሚያቀርባቸውንም ጥያቄዎችንም እንዲቀበለው እንዲያግዘው በዚሁ ጥሬን አስተላልፋለሁ እኛም እያገዘ ከእኛ ጋር ሆኖ የእኛን ድምጽ እያሰማ ስለሆነ እኔ የጤና ቢሮን መልእክት ስለማላቅ የጤና ቢሮን መልእክት ጤና ቢሮ በሚያደርሰው መሰረት ጤና ሚኒስቴር መልስ እንዲሰጥም ጥያቄህን በዚሁ አቀርባለው ፈጣሪ ስጥልን በጣም አመሰግናለሁ